ሰዎች ከምድር በታች የታሰረውን ሰይጣንን ለመፍታት በሙከራ ላይ ናቸው። ይህ ለበርካቶች አስደንጋጭና የማይታመን መስሎ ሊታይ ቢችልም እውነታው ግን ሰርን የተባለው በበርካታ ሀገራት መሪዎች፣ ታዋቂ ሰዎችና ባለሀብቶች በከፍተኛ ገንዘብ የተመሰረተው ድርጅት ሙሉ በሙሉ ትኩረቱን እዚህ ላይ አድርጎ በመስራት ላይ ይገኛል። እንደምን ከረማችሁ ውድ የዜና አዲስ ተከታታዮች። በዛሬው ቪዲዮ በዚህ ጊዜ ዓለምን እያነጋገረ ስላለው ሚስጥራዊ ድርጅት ላስቃኛችሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ ላይክ በማድረግ ጀምሩት። ይህ ድርጅት ከተመሰረተ ዓመታትን ያስቆጠረና በውስጡ የዓለም የፊዚክስና የሃይማኖት ጠበብቶችን የያዘ ነው። እስከ ቅርብ ጊዜም እዚህ ድርጅት ውስጥ የሚሰሩ ሰዎች ስለ ስራቸው ሲጠየቁ የእኛ ስራ ምድርን አለፍ ሲልም ያለንበት ዩኒቨርስ እንዴት ተሰራ የሚለውን ነው የምናጠነው ሲሉ ይደመጡ ነበር። ስለ ምድር አፈጣጠርና በውስጧ ስለያዘቻቸው ድንቅ ነገሮችም ለበርካታ ዓመታት ሲተነትኑ ኖረዋል። አሁን ግን ይህ ድርጅት በግልጽ ሰይጣንን ወደ ምድር ለማምጣት እየሰራ እንደሆነ ከውስጡ የወጡ ሰራተኞች ተናግረዋል። በርካታ ማስረጃዎችም በዚህ ዙሪያ ተገኝተውበታል። በግልጽም በዚህ ጊዜ ሰርን የተባለው ድርጅት ሰይጣን ሲመጣ የሚነግስበትና የሚቀመጥበት መቀመጫውን በሀገረ ስዊዘርላንድ ጄኔቫ ከተማ ውስጥ ሰርተው በመጠባበቅ ላይ ይገኛሉ። በርካቶች ይህች ከተማ የተመረጠችበት ዋና ምክንያት በበርካታ መጽሐፍ ላይ ይህ አውሬ ሲመጣ እንደሚነግስባት መጽሐፍቶቹ በመናገራቸው ነው ይላሉ። ታዲያ በዚህች ከተማ ውስጥ ለአውሬው መቀመጫና ሐውልትን እየገነባው ይህ ድርጅት በአንድ ወቅት ባሰራው ሐውልት አቅራቢያ በሌሊት አምልኮ ሲፈጽምና ለአምልኳቸውም የሰው ልጅ ደም ሲያፈሱ የሚያሳይ ምስል በቅርብ ወጥቷል። ምስሉን እንደምትመለከቱት ለዚህ አውሬ ባቆሙት ሐውልት ፊት ለፊት በርካታ የአምልኮ ልብስ የለበሱ ሰዎች፣ ነጭ ልብስ የለበሰች ሴትን ከበው ይታያሉ። በመጨረሻም ሐውልቱ ፊት ለፊት መስዋዕት ሲያደርጓት ይታያል። ከዚህ ምስል ጋር በተገናኘም የጄኔቫ ፖሊስ ምንም አልተፈጠረም ቢልም ተአማኝነት ሊያገኝ ግን አልቻለም። ታዲያ ሰርን ይህንን አውሬ ወደ ምድር ለመመለስ የሚሰራው በአምልኮ ብቻ አይደለም። ሳይንቲስቶቹ እንደሚሉት ሰርን ሃይድሮን እየተባለ ለምድር የመጀመሪያ የሆነ ማሽን እንዳለውና የማሽኑ ዋና ተግባርም ከአንድ ዳይሜንሽን ወደ ሌላ ዳይሜንሽን ማጓጓዝ እንደሆነ ሳይንቲስቶቹ ይናገራሉ። የሰሩበት ዋና ዓላማም በዚህ ማሽን አማካኝነት የሰይጣንን አለቃ ካለበት ወደ ምድር ማምጣት ነው ሲሉ ተናግረዋል። ከዚህ መሳሪያ ጋር በተገናኘም መሳሪያው በምድር ላይ እንደሚገኝ የዓለማችን እውቁ ባለሀብት ኤለን መስክ ፍንጭ ሰጥቷል። ከሱ ውጭም ከዚህ ድርጅት ጋር በተገናኘ አንዳንድ የአሜሪካ ባለስልጣናት ሰርን ሌላኛውን ዳይሜንሽን መክፈት ችሏል ሲሉ በመናገራቸው ብዙዎችን አስደንግጠዋል። በርካታ የዜና ጣቢያዎችም የዓለማችን የመጀመሪያው ፓርቲክል አክስሌሬተር ተሰራ ሲሉ ዘግበውም ነበር። በዘገባቸውም በዚህ ምርምር ውስጥ 10,000 የተለያዩ ተመራማሪዎች መሳተፋቸውንና ማሽኑም በጄኔቫ ከተማ ውስጥ እንደሚገኝ አሳውቀው ነበር። ታዲያ ሰርን ይህንን ግዙፍ ማሽን በዋናነት የሚጠቀመው ወደ ሲኦል ለመጓዝና የታሰረውን አውሬ ለመፍታት እንደሆነ በርካቶች እየዘገቡ ይገኛል። ታዲያ የብዙዎች ጥያቄ ይህ አውሬ ተፈቶ ወደ ምድር ቢመጣ ምን ይጠቅማል የሚል ነው። ለዚህም መልሳቸው አውሬው ትልቅ ኃይል ያለውና አሁን የምናየውን ነገር ሁሉ የመቀየር ብቃት እንዳለው፣ ስለሆነም እውቀቱን እንደሚፈልጉት ይናገራሉ። ታዲያ እውነት ይህንን ማድረግ ይቻላል ለሚለው በርካታ ጠበብቶች ከባድ ቢሆንም ማድረግ እንደሚቻል አስቀምጠዋል። በዚህ ጊዜም ሰርን የሰራው ግዙፍ ማሽን ጄኔቫ አቅራቢያ በመሬት ውስጥ በሚገኝ እጅግ ግዙፍ የምርምር ቦታ እንደሚገኝ ተናግረዋል። ሰርን ቢሊዮን ዶላሮችን የሚያንቀሳቅስ ግዙፍ ካምፓኒ ቢሆንም ብዙዎች ግን ምርምሩ ይሄ ይሆናል ብለው አይገምቱም ነበር። ለበርካታ ዓመታትም በድብቅ ምርምሩን ሲያደርግ ከቆየ በኋላ አሁን ላይ ይፋ ሊወጣ ችሏል። ታዲያ ሰርን እነዚህን ሐውልቶችና ዙፋን መቀመጫዎች መጽሐፍ ቅዱስ ላይ ባለው መልኩ መገንባቱ ብዙዎችን ያስገረመና የሚያስደነግጥ ነው። ውድ የዜና አዲስ ተከታታዮች ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።